እንደምን ሰነበታችሁ የተወደዳችሁ አድማጭ ተመልካቾቻችን ይህ በየሳምንቱ ከእናንተ ጋር የምናጠናው የመጽሐፍ ቅዱስ ጥናት ጊዜያችን ነው ባለፉት ወራቶች አፖካሊፕስ በሚል ርዕስ ጥናታችንን አብረን እንደቀጠል ሁላችሁም ታስታውሳላችሁ በእውነት ይህ ፕሮግራም ለእናንት ብቻ ሳይሆን ለእኔም በጣም እጅግ በጣም እየባረከኝ ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ በተለይ በተለይ ደግሞ አድማጮችና ተመልካቾቻችን በየጊዜው በስልክም በተለያየ በግንባርም ስለምትሰጡኝ አስተያየት እጅግ በጣም አርጌ አመሰግናቸዋለሁ ለዚህም ለቴሌቪዥን ክፍሉም እየደወላችሁ አስተያየት ስሰጡ እንደነበረ ከዚህ መልእክት ደርሶኛል እግዚአብሔር የተመሰገነየውን ስለተባረካችሁና ስለተጠቀማችሁበት እግዚአብሔርን እጅግ አርጊ አመሰግናለሁ አንዳንድ ጥያቄዎችን አንስታቸኋል ያም ጥያቄ ምንድን ነው በተለይ በተለይ ትምህርቱን እንዴት ነው የምናገኘው በሃርድ ኮፒ ወይም ደግሞ በሶፍት ኮፒ የምናገኝበት መንገድ እንዴት ነው የሚል ጥያቄ አቅርባቸዋል ና በመሰረቱ አንድ ትልቅ እቅድ አለኝ እግዚአብሔር አምላክ እንደሚያሳካ ተስፋ አረጋለውኝ ይህንን አፖካሊፕስ ጽሁፎቹን ጠቅላላ ጥናቶቹን በአንድ መጽሐፍ መልክ ለማዘጋጀት እቅድና ጸሎት ይዣለሁ በዚህ ጉዳይ ላይ እግዚአብሔር እንደሚያሳካው ተስፋ አረጋለሁኝ እስከዛው ግን በቡክሌት በተለያዩ በሽትና በተለያየ አይነት ለማተምና መግለጫዎቹን ጽፎ ለማዘጋጀት ዝግጅት እያደረግኩኝ ስለሆነ ይህንን የምትፈልጉ እንደገናም ደግሞ ቀጥታ በሶፍት ኮፒውም ይህንን ፕሬዘንቴሽን በግላችሁ ወስዳችሁ ለማጥናት ረጋ ብሎ ለማየት የምትፈልጉ እንዳላችሁ ጠይቃችኋል ይህንን እንግዲህ በዚህ በስክሪናችን ላይ ባለው አድራሻችን ደውላችሁ ብጠይቁን እንዴት አርጋችሁ እንደምታገኙ እንዴት አርገን እንደምንልክላችሁ ከዝግጅት ክፍሉ ጋር ተነጋግረን ምናስተካክል ይሆናል ስለዚህ አሁንም በርቱ ይህንን ፕሮግራም አብረን እንከታተል እግዚአብሔር በሰጠን በረከት ውስጥ መሆን እንድንችል እግዚአብሔር እያንዳንዳችንን ይርዳል የዛሬውን ፕሮግራማችንን ስንቀጥል ሳለ ወደ ፕሮግራሙ ወደ ፕሬዘንቴሽኑ ከመግባቴ በፊት አብረን እንድንጸልይ በያለንበት ሆነን እንድንጸልይ ይጋብዛችኋለሁ ለጸሎት አንገቶቻችንን ዝቅ ቅዱስና ዘላለማዊ የሆንክ ቸርና ሩሩ ፈቃድ አባት ክብር ምስጋና ላአንተ ይሁን እንደገና ወደ ቃልህ ወደ ብርሃንህ መጠን ከዚህ ቃልህ እና ብርሃንህ ደግሞ ለመካፈልና ለመባረክ ይህንን ጊዜ ስለሰጠህን እጅግ በጣም አርጌ አመሰግናለሁ የሰማይ አባትና መድኃኒቶች በየቦታው ያሉ ወንድሞችና እህቶች በየስፍራው ያሉ ቤተሰቦች ይህንን ፕሮግራም የሚከታተሉ ሁሉ በተለየ ሁኔታ እንድትባርካቸው እጸልያለሁ የሰማይ አባትና መድኃኒቶች አብረህኑን በያለንበት ወደ አንተ ስንቀር መንፈስ ቅዱስህና የሰጠኸው የገባኸው ቃል ኪዳን በረከት በእያንዳንዱ ቤት ውስጥ እንዲሆን በጌታ በኢየሱስ ክርስቶስ ስም እንለምናሃለን ጸሎታችንን ስለምትሰማ እናመሰግንሃለን በክርስቶስ ኢየሱስ ስም አሜን በዚህ አፖካሊፕስ ጥናታችን ወደ ራይ ዮሐንስ መጽሐፍ ነው የሚወስደን በራይ ዮሐንስ መጽሐፍ ወደ ሰባተኛው ምዕራፍ ላይ ደርሰናል ባለፈው ጊዜ አብረን ስናጠና ሳለ እና በዚህ ጥናታችን ሁላችሁም እንደምታስታውሱት በዚህ ጥናታችን ወደ ምዕራፍ ሰባት ላይ ደርሰን ስለ አንዳንድ ነገሮችን ስናጠናና ስንመረምር ነበረ እና ከዛ በኋላ እያንዳንዱ ማህተብ አሁን ዲቴል እሱ ላይ ያልሄድበትም ባለፈው ጊዜ በደንብ በጥልቀት ተመልክተነዋል እያንዳንዱ ማህተብ ሲፈታ የተለያዩ ነገሮች ወጡ በመጨረሻ ስድስተኛው ማህተብ ሲፈታ የክርስቶስ ኢየሱስን ምጽት ከዛ በኋላ ሰባተኛው ማህተብ ከመፈታቱ በፊት ሰባተኛው ማተም በምዕራፍ ስምንት ላይ ዮሐንስ ምዕራፍ ስምንት ላይ ነው የተፈታው ያ ከመፈታቱ በፊት በምዕራፍ ሰባት ላይ ስለ ወይም ስለ ህትመት የሚናገር ክፍል እንደነበረ እና ባለፈው በሁለት ተከታታይ ስለዚህ ጉዳይ እንደተመለከትን አይተናል ስለዚህ ይሄ ህትመት የሚለው ጉዳይ ምዕራፍ ስድስትን አልፎ ስድስተኛው ማተብ አልፎ ምዕራፍ ሰባት ላይ ነው የመጣው ነገር ግን መሆን የሚገባው ሁል ጊዜ ኢሳያስ እንደሚመክረን ትዕዛዝ በትእዛዝ ስርዓት በስርዓት ጥቂት በዚህ ጥቂት በዚያ ነውና መጽሐፍ ቅዱስ ብዙ ስዕሎች በተለያየ ስፍራ ነው ያሉትና እነሱ ስንገጣጥማቸው ነው ትልቁን ስዕል እና በኦርደር ወይም በቅደም ተከተል የሚሄድ ጉዳይ አይደለም ባለፈው ጊዜ እንደነገርኳቸው ወደፊት እያጠንዳን ስንሄድ እንደገና ወደኋላ የወስዶን የቤተ ክርስቲያን ታሪክን ሁሉ የምንገባበት የመጨረሻው ዘመን ትግልን የምንገባበት የሴጣን መውደቅን ሁሉ የምናይበት ወደ ምዕራፍ 12 ወደዛ እንደምንደርስ ምንም ጥርጥር የለውም ስለዚህ የዚህ የመታተም ጉዳይ ከስድስተኛው ማህተብ ከመፈታቱ በፊት ጌታ ኢየሱስ ክርስቶስ ከመምጣቱ በፊት እንደሆነ ባለፈው ጊዜ እንደተመለከትን ተመልክተናል አይተናል ስለዚህ የህያው እግዚአብሔር ማህተብ በሚል ርዕስ በምናጠናበት ጊዜ ባለፈው ጊዜ ስናጠና ሳለ የህያው እግዚአብሔር ማህተብ በተዘጋጁት ላይ ራሳቸውን ለክርስቶስ ኢየሱስ በሰጡት ላይ እንደገና ደግሞ ህይወታቸውን ለክርስቶስ ኢየሱስ ሙሉ ለሙሉ ባስረከቡት ላይ ና ዕለት ዕለት በሚጸልዩ ምድር ላይ በሚደረገው ርኩሰት በሚያለቅሱ እና ወደ እግዚአብሔር በሚጮሁ እና የቃሉን ኃይል የያዙና እንደገና ደግሞ በምስክርነት የጸኑትን በህያው እግዚአብሔር ማህተብ እንደሚታተሙ እነሱ እስከሚታተሙ ድረስ እነሱ ታትመው እስከሚጨርሱ ድረስ በራ ዮሐንስ መራ 7 ቁጥር 1 ላይ ከዚህም በኋላ በአራቱም በምድር ማዘን ቆመው አራት መልአክት አየው እነርሱም ንፋሳትም በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ንፋሳት ያዙ ይላል እና እነሱ ታትመው እስከሚጨርሱ ድረስ ንፋሳት ንፋሳት ባለፈው ጊዜ እንደተመለከት ነው ጦርነት ህዝብ በህዝብ ላይ መነሳት ሁከት እና የተፈጥሮ አደጋዎች እንደሆኑ ተመልክተናል ስለዚህ እነዚህ በሙላት እግዚአብሔር በምድር ላይ እንዳይሆኑ ንፋሳቶቹን እንዲይዙ መላእክቶቹን አዞ ንፋሳቶቹን ይዘዋል። እስከ መቼ ድረስ ጊዜው ተወስኗል በራ ዮሐንስ ራፍ 7 ቁጥር 3 ላይ የአምላካችንን ባሮች ግንባራቸውን እስከምናትማቸው ድረስ ምድርም ቢሆን ወይም ባህርም ወይም ዛፍም አትጉዱ ተባሉ ይላል እና ህትመት መታተም ባለፈው ጊዜ ተመልክተናል የሚታተሙት አንደኛ ወደ እግዚአብሔር በጸሎትና በምልጃ የሚቀርቡ ስለዚህ ምድር እርኩሰትና ኃጢአት የሚማልዱ ሁለተኛ የሚያለቅሱ የሚቃትቱ ሁለተኛ በእውነት የእውነትን ፍቅር የተቀበሉ የእውነትን ፍቅር ሪጀክት ያላረጉ ያልተቃወሙ የተቀበሉ እንደሆኑ ሶስተኛ የሚመሰክሩ ብርሃናቸው በሰውት ሁሉ የሚበራ እነዚህን መልአኩ እየዞረ እንደሚያትማቸው መቅሰፍት ከመምጣቱ በፊት ታላቅ የሆነ የምድር መናወጥ ከመምጣቱ በፊት እነዚህ ታትመው እንዲጨረሱ ትእዛዝ እንደወጣ እንመለከታለን ስለ ህትመቱ ስንመለከት ሶስት አይነት ነገሮችን ባለፈው ጊዜ ተመልክተናል ዛሬ በተለይ አንዱ ላይ ትኩረት እናረጋለን መታተም በመንፈስ ቅዱስ ነው መታተም የምንታተመው ጌታ ኢየሱስ ክርስቶስን የእውነትን ቃል ስንቀበል ነው እዚህ ላይ እናንተም ደግሞ የእውነትን ቃል ሰምታችሁ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን ሆናቸዋል ታትማቸዋል ስለዚህ መንፈስ ቅዱስ የእውነትን ቃል የክርስቶስ ኢየሱስን አዳኝነት ስንቀበል ማህተብ ያደረግብናል ይህ ማህተብ ባለፈው ጊዜ እንዳጠና ነው መያዣ ነው የርስት መያዣ እንደ ቀብድ ነው እንደ ቀብድ ነው እና ሁል ጊዜ በዚህ በእውነት ላይ ተመስርተን በምንቀጥልበት ጊዜ መንፈስ ቅዱስ ህይወታችንን እየቀረጸእቀረ እቀረጸ ክርስቶስን እስከ መምሰል ድረስ ያደርሰናል ይህንን ጉዞ በታማኝነት ስንጓሳለን ወደ ቅድስና ስንመራሳለን ፀድቀናል የቅድስና ጉዞችንን እስካላቋረጥን ድረስ የእግዚአብሔር ባህሪ በመንፈስ ቅዱስ አማካኝነት በእኛ ላይ እንደሚታተም ባለፈው ጊዜ ተመልክተን ነበረ አሁን ደግሞ ባለፈው ጊዜ ከዚሁ ከመንፈስ ቅዱስ መታተም ጋር ያሳሰብኳችሁ ትልቁ ነገር መንፈስ ቅዱስን የታተማችሁበትን መንፈስ ቅዱስን ምን አታርጉ አታሳዝኑ አታሳዝኑ እና ክህደት አለምን መውደድ ወደኋላ ማፈግፈግ እና ክህደት የመንፈስ ቅዱስን ማህተብ ከኛ ላይ ሊያነሳው ይችላል መንፈስ ቅዱስ ከኛ ሊለይ ይችላል ይሄ ደግሞ ባለፈው በትክክል ተመልክተነዋል በእስራኤል ታሪክ ይሆነዋል የእግዚአብሔርን ህዝብ ሲጠብቅ የነበረው ቤተ ውስጥ የነበረው መንፈስ ተነስቶ ሄደ ምን ሲያደረጉ እዛ ቤተ መቅደስ ውስጥ እርኩሰትን ሲፈጽሙ እዛ ቤተ መቅደስ ውስጥ ጌታን ሲያሳዝኑ ብዙ ጊዜ ታገሳቸው በመጨረሻ መንፈሱን እንዳነሳ እና ቤተ መቅደሱ እንደተቃጠለ ተመልክተናል ስለዚህ በሰዎችም ታሪክ ውስጥ እንደዚሁ ነው የተለያዩ ሰዎች ለምሳሌ ንጉሥ ሳኦል በመንፈስ የተመረጠ በኋላ ግን እግዚአብሔርን ባሳዘነ ጊዜ የእግዚአብሔር መንፈስ ከእሱ ላይ ተነስቶ ሌላ መንፈስ ደግሞ ያስጨንቀው እንደነበር ተመልክተናል መጨረሻ ወደ ጥፋት እንደሄደ ይሁዳን ብንመለከተው መንፈስ ቅዱስን አሳዘነ በመጨረሻ መንፈስ ቅዱስ እግዚአብሔር እስከ መጨረሻ ሊጠብቀው ነበር ነገር ግን ሰይጣን ተስፋ አስቆርጦ ህይወቱን እንዲያጠፋና ከደህንነት እንዲቆረጥ እንዳደረገው እንመለከታለን ስለዚህ እነዚህ ሁሉ መንፈስ ቅዱስ ኃይል በእኛ ላይ ጸንቶ እንዲቆይ ከተፈለገ ምን ማድረግ አለብን በጽናት ከእሱ ጋር ያለማቋረጥ ግንኙነት ልናደርግ ያስፈልጋል የሚለውን ተመልክተናል ሁለተኛው በአምላክ ባህሪ መታተም በራ ዮሐንስ ራፍ 22 ቁጥር 4 ስሙም በግንባራቸው ላይ ይሆናል ስም ስንል ባህሪ መሆኑን ባለፈው ጊዜ አጥንተናል እና የእግዚአብሔርን ስም አወጀ ማ ሙሴ ምን ብሎ እግዚአብሔር መሪ ቸረሩሩ ፈቃር አምላክ ይቅርባይ እነዚህ ሁሉ ፀባዮቹ እንደሆኑ እንመለከታለን እና ያህ የሚታተመው ያህ ነው ባህሪው ነው የሚታተመው በግንባራቸው ላይ ግንባር የፀባያችን የባህሪያችን መወሰኛ ስፍራ ነው እዚህ ላይ እና እዚህ ላይ የሚታተመው ምንድ ነው የክርስቶስ ኢየሱስ ባህሪ ጸባይ የእግዚአብሔር ባህሪ በህይወታችን እንደሚታተም ሁል ጊዜ ከቃሉ ጋር ሁል ጊዜ ከሱ ስርዓትና ከሱ ምክር ጋር እየተራመድን በምንሄድበት ጊዜ ባህሪው በእኛ ላይ እንደሚታተም እናያለን ዛሬ በትኩረት የምንመለከተው በአምላክ ህግ መታተም ኢሳያስ ምራፍ 8 ቁጥር 16 ምስክሩን እሰር በደቀ መዛሙርቶቼ መካከል ህጉን ምን አድርግ አትም ህጉን አትም ህጉን አትም ህጉን አትም በእግዚአብሔር ህግ መታትም በእግዚአብሔር ህግ መታትም የዛሬው ርዕሳችን በእግዚአብሔር ህግ መታትም እንዴት ነው በእግዚአብሔር ህግ ሰዎች የሚታተሙት የእግዚአብሔር ህግስ ደግሞ በህትመት ውስጥ ምንድን ነው ያለው ድርሻ ምንድን ነው ያለው ቦታ የሚለውን ነው የዛሬ የምንመለከተው ሁሉ ጊዜ እንደምንለው በረከት በራ ዮሐንስ ጥናታችን ውስጥ በረከት እንዳለ እንመለከታለን ይህ በረከት የሚያነቡት የትንቢቱን ቃል የሚሰሙ በውስጡ የተጻፈውን የሚጠብቁ ብፅዋን ናቸው ይላል እና ስለዚህ ወንድሞቼ እህቶቼ ይህንን ስናነብ ሳለ ትንቢቱን ቃል ስንሰማ ሳለ በውስጡ የተጻፈውን ስንጠብቅ ሳለ ብፅዋን ወይም የተባረክን እንሆናለን እና እግዚአብሔር አምላክ ጸሎቴና ምኞቴ ይህንን በተለያየ ስፍራ ሆናችሁ የምትከታተሉ ወንድሞቼ ና እህቶቼ ይህንን ስንሰማና ይህንን ስናጠና ለሁላችን በረከቱ እንዲደርስ አሁንም ጸሎቴ መሆኑን ልገልጽላችሁ እወዳሉ ወደ እግዚአብሔር ህግ በምንሄድበት ጊዜ እንግዲህ በእግዚአብሔር ህግ ጉዳይ ላይ አለም በጣም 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 ውጥረት ላይ ወይም ደግሞ ክርክር ላይ እንዳለች እንመለከታለን እንደውም ብዙ አለም ብዙ የዓለም ክፍል ብዙ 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 ሰዎች የእግዚአብሔር ህግ አይሰራም የእግዚአብሔር ህግ ተወግዷል የእግዚአብሔር ህግ አያስፈልግም ልክ እንደዚህ ክልክል ነው እንደሚባል ሁሉ እግዚአብሔር ህግ ክልክል እንደሆነ እንደተወገደና እንደማያስፈልግ በተለይ በአዲስ ኪዳን ዘመን የእግዚአብሔር ህግ ምንም አያስፈልግም የሚል ትምህርት እጅግ በጣም ተስፋፍቶ በዓለማችን ላይ ነግሶ እንመለከታለን በዚህ ምክንያት በዚህ ምክንያት ወረርሽኝ በዓለም ዙሪያ እንዴት እንደተስፋፋ ነው የምንመለከተው እና ይህ የአመፅ ወረርሽኝ እንዴት አድርገን ልንገታው ትችላል እንዴት መግታት ይቻላል ምክንያቱም መግደል መስረቅ ማመንዘር መዋሸት እና ሙስና የተለያዩ ነገሮች እንደ ኖርማል ነገር ተቆጥረው በዓለማችን ላይ እየተስፋፉ ነው ያሉት እና እንዴት አድርገን ነው የምንገታው እንዴት አድርገን ነው የምናቆመው የእግዚአብሔር ህግ መረገጥ የእግዚአብሔር ህግ ከስፍራው ዞር መደረጉ አለማችን በእነዚህ ነገሮች ውስጥ እንድትወድቅ አድጓታል እና ህግ እንደ ከባድ ነገር ነው የሚታየው እና በህግ በህግ የማይመራ ፍቅር ክፉና ደጉን መለየት የማይችል ነው ወንድሞቼ ና ዛሬ በዘፈኖች በዳንኪራዎች ውስጥ ሄደን በምንመለከትበት ጊዜ ዝሙት እንደ ደስታ እንደሚሰጥ መጠጥ በጣም እንደሚያዝናና እንደውም ሌሎች ነገሮች ሁሉ እንደ ሀሽሽ እና ሌሎች ነገሮች ሁሉ እንደ መልካም ነገሮች ተደርገው እየተቆጠሩ ነው ያሉት እና ነፃነት ወይም ደግሞ በቃ ነፃ መውጣት ከእግዚአብሔርን ህግ ዞር ማድረግ ነፃ መውጣት እንደሆነ አድርገው ወጣቶች ይህንን ነገር ሲያራምዱ እንመለከታለን በዓለማችን ዙሪያ ስለዚህ በህግ የማይመራ ፍቅር ክፉንና ደጉን መለየት አይችልም እና ስለዚህ አሁን በቤተ ክርስቲያን እንኳን ሳይቀር በቤተ ክርስቲያን እንኳን ሳይቀር ወጣቶች ጥያቄዎችን ይጠይቃሉ የሚያስደነግጡ ጥያቄዎች ከጋብቻ በፊት የግብረ ስጋ ግንኙነት ማድረግ አለብን ከጋብቻ በፊት እንደዚህ መሆን አለብን እንደዚህ አይነት ጥያቄዎች ወጣቶች ሳይቀሩ በቤተ ክርስቲያን ያሉ እንደዚህ አይነት ነገሮች ውስጥ እየተፈተኑ ነው ያሉት እ ጮኛን ከማግባት በፊት መተዋወቅ አለባችሁ መሞካከር አለባችሁ ወደ አልጋ መሄድ አለባችሁ የሚል ካውንስሊንግ በአደባባይ የሚሰጥበት ሁኔታ እየተፈጠረ እንደሆነ እንመለከታለን ይህ በጣም በጣም እጅግ በጣም የሚያሳዝን እንደሆነ እናያለን የህይወትን አቅጣጫ ጠቃሚ የሚሆነው ግብረ ገብ አል ጠቃሚ የሚሆን ግብረ ገብ እና የህይወት አቅጣጫ ወዴት ነው የሚሄደው ኮምፓስ ወዴት ነው የሚያመለክተው የእግዚአብሔር ህግ ከተነሳ አቅጣጫው ወዴት እንደሚሄድ እንኳን አናቅም። ግብረገብነት ጠፍቷል በዓለማችን ላይ ያለው በወጣቶች ላይ ያለው ስለዚህ እንደፈለግ የሚል አይነት አኳኋን በሌላ በኩል ደግሞ በጣም የሚያሳዝነው ነገር ምንድ ነው በራስ መታመን በራስ መታመል ተላላነት ነው ይላል በምሳሌ ምዕራፍ 28 ቁጥር 26 ላይ ሄደን ስናነብ በራስ መታመን ተላላነት ነው ተላላነት ነው ስለዚህ ሰዎች አንዳንዶች ምን ሆናለሁኝ እኔ ራሴ ንመራለሁኝ የእግዚአብሔር ህግ አያስፈልገኝም በእግዚአብሔር ግብረ ገብና ስርዓት መሄድ አያስፈልገኝም በራሴ ታመናለሁ ይላሉ ሰዎች በራሳቸው ታምነው በትክክለኛው ጎዳናና መንገድ መሄድ አይችሉም ስለዚህ እጅግ በሚያሳዝን ሁኔታ ሲወድቁ እንመለከታለን ከሁሉም ደግሞ የሚያሳዝነው ነገር ምንድን ነው ህጻናቶች እየተመገቡ የሚያድጉት ነገር ዛሬ በየቤቶቻችን የተለያዩ ነገሮች በሳተላይት አማካኝነት በቴሌቪዥን በተለያዩ ጌሞች በተለያዩ መጫወቻዎች ለልጆች እየተዘጋጀ ይቀርብላቸዋል እና ልጆች ያንን ከአቅማቸው በላይ የሆነ እርኩሰትና ኃጢአት እንደገናም ደግሞ የሰይጣናዊ ጥንቆላ አሰራሮችን በፊልም አማካኝነት ይመገባሉ እኔ በጣም የገረመኝና የደነቀኝ ነገር ይሄ ነው በጣም በጣም አሳሳቢ ሆኖ ያየውት ነገር ይሄ ነው በአሁኑ ጊዜ ልጆቻችንን እንዴት አድርገን ነው ልናሳድጋቸው የምንችለው ለህፃናት ተብለው የሚሰሩ ፊልሞችን ብታዩት እደነግጣላችሁ እዛ ላይ ሰይጣናዊ ነገር ነው የምታዩት ጥንቆላ ነው የምታዩት ማጂክ እና የተለያዩ በጣም በጣም ክፉ የሆኑ ነገሮችን ተንኮሎችን እዛ ላይ ትመለከታላችሁ በእንስሳት እንኳን ቶሜን ምናምን ተንኮል እና በጣም እጅግ በጣም እጅግ በጣም የሚያሳዝን የኃጢአት ልምምድ ልጆች እንዲያደርጉ አእምሯቸውን በዛ አይነት ለመቅረጽ ሆሊዉድና አለም በጣም ታጥቀው እየሰሩ ነው ያሉት ስለዚህ እነዚህ ልጆች ይህንን አይተው መጽሐፍ ቅዱስ ሲናገር ንፋስን ይዘራሉ አውሎ ንፋስንም ያጭዳሉ ሲያድጉ ምንድን ነው የሚሆኑት እነዚህ ልጆች በቃ በቀላሉ ትዳር የሚፈርስ መሆኑን በየቀኑ በሚያዩት አሻንጉልት ፊልም እየተመለከቱ ያድጋሉ ከዛ በኋላ ካደጉ በኋላ ጋብቻን በአንድ ጊዜ ለማፍረስ ወይም ደግሞ በአንድ ጊዜ ለመጣል ወደኋላ እንደማይሉ ምንም ጥርጥር የለውም በዓለማችን ዙሪያ የተስተዋለ ያለው ህገወጥነትን ለመክታት በሚል ቤተ ክርስቲያን ከመንግስት ጋር በመዋሃድ የምትሰራበትን ደንብ እያረቀቁ እንደሆነ እንመለከታለን አንዳንድ የሃይማኖት ድርጅቶች እና ሰዎችን ወይም ህብረተሰቡን ወደ ትክክለኛ መንገድ ለመምራት መንግስትና ሃይማኖት አንድ ላይ ለመስራት ወይም ሃይማኖት ከመንግስት ስርዓትና የመንግስት መንገድን በመከተል የዓለምን መንገድን በመከተል ረቂቅ የሆኑ ህጎችና አንዳንድ ነገሮችን ለማድረግ የሃይማኖት መሪዎች ግፊት ሲያደርጉ እንመለከታለን ይሄ እንግዲህ በዓለማችን እየተሰራ ያለ ነገር ግን ይሄ አያዋጣም መጽሐፍ ቅዱስ ሲነግረን ሳለ ወደ እውነተኛ ወደ እግዚአብሔር ቃልና ወደ እግዚአብሔር መንገድ ካልተመለስን በስተቀረ በምንም አይነት መንገድ ይሄ አያዋጣም እና ታሪክ በጉልህ እንደሚናገረው ቤተክርስቲያንና መንግስት ውህደት በሚፈጥሩበት ጊዜ አነስተኛ ቁጥር ያላቸው አብያተ ክርስቲያናት የአምልኮ መብት ጥያቄ ውስጥ ይገባሉ ይላል እና ይሄ በታሪክ ውስጥ አይተነዋል መንግስትና ሃይማኖት አንድ ላይ እንሰራለን ባሉ ጊዜ እውነት ተረገጠች መጽሐፍ ቅዱስ ተሸፈነ ከዛ በኋላ እግዚአብሔር የሰጠን የሃይማኖት ነፃነትና የሃይማኖት መንገድ እየተገፋ ወይም እየተረገጠ እንደሄደ እንመለከታለን ስለዚህ ዋናው ጉዳይ ወደ እግዚአብሔር ህግና ወደ እግዚአብሔር መንገድ መመለስ ብቻ እንደሆነ እናያለን በመዝሙረ ዳዊት 11 ቁጥር ምዕራፍ 111 ሰባትና ስምንት የእጅ ስራ እውነተኛና ቅን ነው ስርዓትህም ሁሉ የታመነ ነው ከዘላለምም እስከ ዘላለም የጸና ነው በእውነትና በቅንነት የተሰራ ነው ነው የእግዚአብሔር ህግ ብቻ ነው ይህንን አለም ከጥፋት የሚያድ ነው ትውልዱን ከጥፋት የሚያድ ነው የእግዚአብሔር ህግ ብቻ ነው እሱ ፐርፌክት ነው እሱ ትክክል ነው እሱ መልካም ነው ሰዎች ወደ እግዚአብሔር ህግና ወደ እግዚአብሔር ስርዓት ቢመለሱ ነገሮች ሁሉ የተስተካከሉና መልካም ሆነው ሊሄዱ ይችላሉ እና ህብረተሰባችን ሊድን የሚችለው ህብረተሰባችን መልካም አካሄድ ሊሄድ የሚችለው በእግዚአብሔር እና ስርዓት በትክክለኛው ጨዋነት ሲመራ ብቻ ነው ካለበለዛ አስቸጋሪ ይሆናል ምክንያቱም የእግዚአብሔር ህግ ምንድ ነው ፍጹም ነው የእግዚአብሔር ህግ ፍጹም ነው ፐርፌክት በቃ ምንም እንከን የማይወጣለት እንደሆነ የእግዚአብሔር ህግ እንመለከታለን ስለዚህ ሰዎች ስርዓት እንዲይዙ ይሄ የተዘበራረቀውና እጅግ በጣም ውጥንቅጡ የጠፋው እና በጣም ጋጦወጥ የሆነው የዓለም ስርዓት ይስተካከል ዘንድ የእግዚአብሔር ህግ እንደገና ከተደበቀበት ወይም ከተሰወረበት ሊወጣና ለሰብአዊ ዘር ሊሰጥ ያስፈልጋል ከእግዚአብሔር ህግ ውጪ አለም ብዙ ሞክሯል ለምሳሌ ሰብአዊን ባህሪ ለመቆጣጠር ይቻል ዘንድ ወደ 35 ሚሊዮን ህጎች ተደንግገው በዓለም ላይ ወጥተዋል ነገር ግን እግዚአብሔር ለእኛ አምላካችን የሰጠን አስር ትእዛዝ ብቻ ነው እነዚህ አስርቱ ትእዛዛቶች መሰረት ናቸው እና ሰዎች የሚያወጧቸው ህጎችና ስርዓቶች ጥሩ ጥሩ ህጎችና ስርዓቶች አሉ ነገር ግን ከዚህ መሰረት ውጪ ሊሆኑ አይገባም እግዚአብሔር በሰማይ በእጁ ጽፎ የሰጠው የእግዚአብሔር ህግ እጅግ በጣም መሰረታዊ የሆነ ነው ጥቂት ነው በውስጡ ግን የታመቀ ኃይል አለው በውስጡ ግን መሰረታዊ የሆነ ህብረተሰብንና እኛን የሚያድን እንደሆነ እንመለከታለን ስለዚህ የእግዚአብሔር ህግ መረዎች ዘላለማዊ ናቸው ልክ እንደ እግዚአብሔር እግዚአብሔር ዘላለማዊ ነው ህጉም የእግዚአብሔር ህግ መሰረቶችም ደግሞ ምንድን ናቸው ዘላለማዊ ናቸው መረዎቹ የማይነቃነቁ ናቸው ለሁሉም ትውልድ ይሆናሉ ለሁሉም ዘመን ያገለግላሉ ጨርሶ የሚንቀሳቀሱ ወይም የሚለወጡ አይደሉም ስለዚህ እግዚአብሔር ወደ ህጉና ወደ ስርዓቱ እንድንሄድ ወደዛ እንድናመራ ያመላክተናል የእግዚአብሔር ህግ ሰማያዊ መንግስት መተዳደሪያ መሰረት ነው የሰማያዊ መንግስት መተዳደሪያ መሰረት ነው የእግዚአብሔር መንግስት ሰማያዊ ነው ሁላችንም እንደምናውቀው ይህ ሰማያዊ መንግስት ምንድን ነው የማይናወጥና ዘላለማዊ ነው ይህንን ዘላለማዊ የሆነ የእግዚአብሔር ሰማያዊ መንግስት የሚተዳደረው በእግዚአብሔር ህግ አማካኝነት ነው የእግዚአብሔር ህግ ዛሬ አይደለም የተፈጠረው ገና አለም መሰረቷ ሲጣል ሰማያት ሲዘረጉ ሁል ጊዜም የእግዚአብሔር ህግ ዘላለማዊና ሁሌም በሰማይ እንደነበረ እናያለን እና ሁላችንም እንደምናውቀው በመጽሐፍ ቅዱሳችን የመጀመሪያው ዓመፀኛ ሰይጣን በሰማይ ዓመፅ አስነሳ በእግዚአብሔር ህግ በእግዚአብሔር ስርዓት መሄድን እምቢ አለ የዚህን ጊዜ መጽሐፍ ቅዱሳችን እንደሚነግረን ከሆነ በየስፍራው እየዞረ ሌሎች መላእክቶች ለማሳመጥ ሞከረ በራ ዮሐንስ ምዕራፍ 12 ላይ ሄዳችሁ በምታነቡበት ጊዜ ሰይጣን እግዚአብሔር በህጉ በስርዓቱ እንድንሄድ ያደርገናል ይሄ ደግሞ እስር ነው ይሄ ደግሞ በቃ በጣም የሚጨንቅ ነገር ነው እኔ የማቅደውና እኔ የምሰራው ስርዓት ግን ነፃነት የሚሰጥ ነው ስለዚህ እግዚአብሔር ጨቁኖናል እግዚአብሔር በህጉ አስሮናል ከዚህ መፈታት አለብን እያለ መላእክቶችን እንደቀሰቀሰና አንድ ሶስተኛ በጣም የሚገርም እኮ ነው የሰማይ አንድ ሶስተኛ መልአክን እንዳሳመፀ በሰማይም የመጀመሪያው ጦርነት ሆነ ይላል መጽሐፍ ቅዱሳችን እና በዚህ ጦርነት ያመፁት አንድ ሶስተኛ የሚሆኑት መላእክት ያላመፁት ሁለት ሶስተኛዎች ከእግዚአብሔር ጋር ከቆሙት መላእክቶች ጋር ተጋጩ ይላል ምን አይነት ጦርነት እንደሆነ እንዴት አይነት ጦርነት እንደተነሳ አናቅም ነገር ግን ተጋጩ ስለዚህ ሰይጣንና አንድ ሶስተኛ ተከታዮቹ ከሰማይ ወደ ምድር እንደተወረወሩ ወይም ወደ ምድር እንደተጣሉ መጽሐፍ ቅዱሳችን ይነግረናል ወጡ አምፀው ወጡ አመፅ በአመፅ የተቀሰቀሰው በሰማይ እንደሆነ እናያለን ፐርፌክት ከሆነው ንጹህ ከሆነው ምንም ከሌለው ከሴጣን አእምሮ ውስጥ አመፅ ወጣ መጽሐፍ ቅዱሳችን ወደፊት የምናጠነዋለን ይህንን በሚመለከት ጣን በጣም ምንም ያልጎደለበት ነበረ ውበት ነበረው ጥበብ ነበረው ሀብት ነበረው ስልጣን ነበረው እነዚህ ሁሉ የተሟሉለት ሆኖ ሳለ ነገር ግን የእግዚአብሔርን ዙፋንና የእግዚአብሔርን መቀመጫ እንደተመኘና በሱ ምትክ መሆን እንደፈለገ እናያለን እና ፍጡሩ ፍጡር ያለሆነውን አምላክ ስልጣን ተመኘ በዚህ ምክንያት በሰማይ ስፍራ አልተገኘላቸውም ወደ ምድር እንደተጣሉ እናያለን ወደ ምድር በተጣሉ ጊዜ አመፅ ከሰማይ ወደ ምድር መጣ አመፅ በምድር ላይ መሆን ጀመረ መጽሐፍ ቅዱሳችን ታሪክ ሁላችሁም እንደምታውቁ ይህንን ቶሎ ቶሎ እንሄዳለን አዳምና ህዋን በኤደንገነት ሁሉ ነገር ተሟልቶላቸው ይኖሩ ነበረ እግዚአብሔር ግን ህግ ሁሉ ጊዜ የእግዚአብሔር ህግ አለ የእግዚአብሔር ህግ ደግሞ ለክፋት አይደለም የሚኖረው ለአዳምና ለህዋን ከሁሉም ዛፎች ትበላላችሁ ነገር ግን ከዚች መልካምና ክፉ ከምታስለየው ዛፍ አትብሉ ይህንን ያለበት ምክንያት እግዚአብሔር የምርጫ አምላክ ስለሆነ ነው የፍቅር አምላክ ስለሆነ ነው በፍቃዳቸው እንዲታዘዙት ስለፈለገ ነው እንደ እቃ ወይም እንደ መኪና እንዳይሆኑ ስለፈለገ ነው አእምሯቸውን ተጠቅመው እግዚአብሔር አምላክን በፍቅር ታዘው እንዲራመዱ ስለፈለገ ነው እግዚአብሔር ይህንን ያደረገው እንጂ ለክፋት ወይም ለማሰናከያ እንዳልሆነ መጽሐፍ ቅዱሳችን እንመለከታለን እና ምንም የጎደለ ነገር አልነበረ ሁሉ ነገር የተተፈረፈ ነበረ እግዚአብሔርን የሚወዱ ከሆነ ብትወዱኝ ትእዛዜ እንጠብቁ ስለሚል ያችን አንዷን ትእዛዝ ፍቅር የእግዚአብሔርን ፍቅር መግለጫ እግዚአብሔርን መውደዳቸውን ማሳያ አርጎ አስቀምጦላቸው ነበር ነገር ግን ክፉ ወደዚህ ምድር ከመጣ በኋላ ሂዋንን ለብቻዋን አገኛት እግዚአብሔር ውሸቱን ነው አላት አትሞቱም በዚህ ዛፍ በበላችሁ ጊዜ በህይወት ትኖራላችሁ አላት በዛ ምክንያት ከዛፉ ወስዳ በላች አዳምንም ሰጠችው በላ ሁለቱም ከኤደንገነት እንደተባረሩ ኃጢአት ወደዚህ ምድር እንደገባ መጽሐፍ ቅዱሳችን ይነግረናል ኃጢአት ባህሪው በጣም የሚያስገርመውና የሚያስደንቀው ነገር ኃጢአት የሚስፋፋ ነው ኃጢአት ተስቦ ነው ኃጢአት ይሰራጫል ስለዚህ ኃጢአት መሰራጨት ጀመረ ጥቂት ሳይቆይ የመጀመሪያ ልጆች የነበሩት ለአዳምና ለዋን ቃይል አቤል ግጭት እንዳደረጉ በአምልኮ ምክንያት ግጭት እንዳደረጉ እንመለከታለን ስለዚህ ቃይል አቤልን ገደለው መልካም ማድረግ ሲችል ለእግዚአብሔር የተባለውን የበግ ማቅረብ ሲችል ነገር ግን በእልህ እግዚአብሔርን ላለመታዘዝ ወስኖ እግዚአብሔር ካለ ውጭ መስዋዕት በማቅረብ ያ መስዋዕቱ ባልተቀበለ ጊዜ ባልተቀበለለት ጊዜ በወንድሙ ላይ በመቅናት ወንድሙን እንደገደለ መጽሐፍ ቅዱሳችን ይነግረናል ስለዚህ ሮሜ ምዕራፍ 4 ቁጥር 15 ምን ይላል ህግ በሌለበት ግን መተላለፍ አይኖርም ህግ ነበረ ማለት ነው በዛ ጊዜ አትግደል የሚለው ህግ ተጽፎ ባይገኝም ነገር ግን በነቃይልና አቤል ጊዜ ህግ እንደነበረ እንመለከታለን እግዚአብሔር በሰው አእምሮ ውስጥ ህግጋቱን እንዳስቀመጠ እናያለንእና እና ይህ ዛሬም ልክ እንደዚሁ እንደሆነ ነው የምናየው በሰዎች አእምሮና በውስጣቸው የእግዚአብሔር ህግ እውነት አለ መተላለፍ ማለት የሲቪልም ወይም የሞራልን ህግ መጣስ ማለት ነው መጣስ ማለት ነው እና በአእምሮችን ውስጥ የሞራልና ደግሞ ከሰዎች ጋር የምንኖርበት ሲቪላዊ ህግ አለ ይህንን ህግ ስንጥስ ነው መተላለፍ የሚለው መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 3 ቁጥር አራት ላይ ኃጢአትም ህግን መተላለፍ ነው ይላል ኃጢአትም ህግን መተላለፍ ነው በሌላው ትርጉም ጥሩ አድርጎ የሚያስቀምጠው ኃጢአት ማለት አመፃ ነው ይላል አመፃ ማለት ህግን መጣስ ህገ ጥልነት ህግ አለመውደድ ማለት አለመውደድ ወይም ህግን መጥላት እንደሆነ በሌላው ትርጉም ላይ እንመለከታለን እና አመፅ ማለት ህግ መጥላት እንደሆነ እናያለን ስለዚህ በመጽሐፍ ቅዱሳችን ከድሮ ጀምሮ ያሉ አባቶቻችን የእግዚአብሔርን ህግና ትእዛዝ ስርዓት እንደጠበቁ እንመለከታለን ለምሳሌ ስለ አብርሃም ሲናገር ይህም አብርሃም ቃሌን ሰምቶ ድንጋጌን ትእዛዛቴን ስርዓቴንና ህጌን በመጠበቁ ነው ይላል በመጠበቁ ነው ቤተሰቡን በዚህ ህግና ስርዓት በመምራቱ ነው እግዚአብሔር ከሌሎች ሁሉ አሕዛብ አብርሃምን የመረጠው አብርሃም ጋር የተራመደው እና ስለዚህ ጥንት የነበሩ አባቶቻችን የእግዚአብሔር ከእግዚአብሔር ጋር ጽድቅ ሆኖ የተቆጠረላቸው በምን ምክንያት ነው የእግዚአብሔርን ህግና ስርዓት በሚችሉት ሁሉ በፍቃዳቸው ሁሉ ለመጠበቅ ፍቃደኛ ስለሆነ ነው ስለዚህ በብሉ ኪዳን ዘመን የእግዚአብሔር ህግ ትክክለኛና ትክክለኛውንና ስህተቱን በማመላከት ይወስን ነበር በብሉ ኪዳን ህግ ውስጥ በብሉ ኪዳን ውስጥ እግዚአብሔር ህጉን አስቀመጠላቸው ህጉን አስቀምጦ ሰዎች በትክክለኛውና በእውነተኛው መንገድ እንዲሄዱ ይጠቁማቸው ነበር እንደዚሁም በአዲስ ኪዳን በምንመጣበት ጊዜ ክርስቶስ ያንን ኪዳን ስርዓትና መንገድ አልተቃወመም በምንም አይነት መንገድ አልተቃወመም እና ህጉንና ስርዓቱን በአዲስ ኪዳን ዘመንም ኢየሱስ ህጉ የሚጠብቁትን ሁሉ በመክፈል ምሳሌ ሆኗል ክርስቶስ ኢየሱስ በአዲስ ኪዛን ዘመን ህጉ የሚፈልግበትን የሚጠይቀውን ሁሉ በመክፈል ምሳሌ ሆኖናል ኢየሱስ ኢየሱስ ክርስቶስ ምሳሌያችን ነው በዚህ ምድር ላይ ክርስቶስ ኢየሱስ ህጉን ጠብቆ ነው የተመላለሰው ከህፃንነቱ ጀምሮ እስከ መጨረሻ ድረስ ህጉን ጠብቆ ነው የተመላለሰው አንዳንድ ሰዎች በክርስቶስ ኢየሱስ ህግ የለም ህግ አያስፈልግም የሚል ትምህርት ያስተምራሉ ነገር ግን መጽሐፍ ቅዱስ ክርስቶስ በህይወቱ ፍጹም ህግን ህግ የሚጠይቀውን ሁሉ ነገር የጠበቀ መሆኑን እንደመሰከረ ወይም እንደኖረ እናያለን እንዲያውም በቃሉ ደግሞ በማቴዎስ ወንጌል ምራፍ 5 ቁጥር 17 ና 18 ህግንና ነቢያትን ህግንና የነቢያትን ቃል ለመሻር የመጣው አይምሰላችሁ ለመፈጸም ነው እንጂ ለመሻር አልመጣውም ብሎ በቃሉ ጌታችን የኢየሱስ ክርስቶስ ህግ በአዲስ ኪዳን ዘመንም እንደዚሁ አስፈላጊ እንደሆነ ተናግሯል እንደውም በጣም አጥብቆ ሲናገር እውነት እውነት ላቸኋለውኝ ሰማይና ምድር እስኪያልፍ ድረስ ህግ ሁሉ ይፈጸማል እንጂ ከህግ አንዲት ፊደል ወይም አንዲት ነጥብ እንኳ አትሻርም ስለዚህ ክርስቶስ በአዲስ ኪዳን ዘመን የእግዚአብሔር ህግ ተሽሯል ህጉ አያስፈልግም የሚል ትምህርት አላስተማረም በሉቃስ ምራፍ 16 ቁጥር 17 ላይ ነገር ግን ከህግ አንዲት ነጥብ ከምትወድቅ ሰማይና ምድር ቢያልፍ ይቀላል ከሰማይና ምድር መሰረት በጣም ጥብቅ ከሆነው ከሰማይና ምድር መሰረት የበለጠ የእግዚአብሔር ህግ እንደሚበልጥ የእግዚአብሔር ህግ ዋና እንደሆነ መጽሐፍ ቅዱሳችን ይነግረናል ስለዚህ በጣም የሚገርም ነው ሰዎች ክርስቶስ ኢየሱስ ህጉን ሽሮታል ህጉን ደምስሶታል ህጉ አያስፈልግም ብለው ሲናገሩ እንሰማለን ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጦ በመስቀል ላይ የሞተው ለምን እንደሆነ ታቃላችሁ ወንድሞች እናቶች ህጉን መሻር ቢችል ህጉን መደምሰስ ቢችል እኛን ወደ ሞት ይገባቸዋል ብሎ የሚያስፈረደብንን ህጉን መደምሰስና መሻር ቢችል ኖሮ ከሰማይ ሆኖ ህጉን ደምስሸዋለው ህጉን ፍቄዋለሁ ህጉን አስወግጀዋለሁ ማለት ይችል ነበረ ነገር ግን ህጉ መቻር ስለማይችል ህጉ መለወጥ ስለማይችል ህጉ የሚጠይቀውን ሞት እኛ መክፈል ስለማንችል ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጦ በእኛ ምትክ ሞተልን የህግ የሚፈልገውን ዋጋ ከፈለልን የኃጢአት ዋጋ ሞት ነው እኛ ኃጢአተኞች ነን ህጉን ጥሰናል ሞት ይገባናል ነገር ግን ይህንን ሞት መፈጸም አንችልም ይህን መክፈል አንችልም ስለዚህ እኛ እንዳን ሞት ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጣ ህጉንም መሻር አልቻለም ህጉን መደምሰስ ቢችል ኖሮ ግን ክርስቶስ በመስቀል ላይ መሞት አያስፈልገውም ነበር ወንድሞቼ እህቶቼ ይህ የእግዚአብሔር ህግ ዘላለማዊና ዋና ነገር እንደሆነ መጽሐፍ ቅዱሳችን ይነግረናል በኤፌሶን ምዕራፍ 5 ቁጥር 15 ላይ ህግም ከትእዛዙና ከስርዓቱ ጋራ በስጋው ሻረ በስጋው ሻረ ይህንን ጥቅስ ሄደን ስንመለከት በቆላሲያስ መራፍ ሁለትም ላይ ያለ ክርስቶስ ኢየሱስ ህግንም ወይም ትእዛዛቱንም ወይም ደግሞ ምንድ ነው ትእዛዛቱ በእኛ ላይ ያመጣውን ሞት ምን አደረገ በመስቀል ላይ ለእኔና ለእናንተ ሲል በመሞት እንደሻረልን ወይም እንደ አስወገደልን የሞትን እዳችንን እንደከፈለልን እናያለን በመስቀል ስርዓት የእንሰሳት መስዋዕት ከፍጻሜ እንደደረሰ እናያለን ድሮ አንድ ኃጢአተኛ ኃጢአት በሚሰራበት ጊዜ ምን ያደርግ ነበረ በጊዜው ይመጣል ንጹም በግ ይገለዋል ከዛ በኋላ በዛ ደም አማካኝነት ስርኤት ይደረግለት ነበር ክርስቶስ ኢየሱስ ጋር ስንመጣ ይሄ የበግ መስዋዕት አበቃ ጌታ ኢየሱስ ክርስቶስ በመስቀል ላይ የዘላለምን ህይወት ለእኔና ለእናንተ የሚያስፈልገውን ዋጋ ከፍሎ የዘላለም ህይወት እንደሰጠነ እናያለን ከዛ በኋላ የብልኪዳን የበግ ስርዓት እንዳበቃ ፍጻሜ እንዳገኘ እንመለከታለን ስለዚህ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ ብዙ ኃጢአተኞች ወደ እሱ መጠዋል ለምሳሌ አንዷ ከመጣችው ሴትች ዝሙት በዝሙት ኃጢአት ተይዛ ወደሱ አመጧት ከዛ በኋላ አንተ ምን ሴት በዝሙት ተይዛለች ስለዚህ መገደል ይኖርባታል በዲንጋ የተወግራ አንተ ስምን ትላለህ አሉት ክርስቶስ ኢየሱስ በወለሉ ላይ ጸሐፈ የእያንዳንዱን ሰው ኃጢአት ከዛ በኋላ እዛ የተሰበሰቡት ሰዎች ሁሉ በወለሉ ላይ ተጻፈውን ኃጢአታቸውን ባዩ ጊዜ ጥለው ሄዱ ጥለው ሄዱ በሴትዮዋ ብቻዋን ቀረች የዛን ጊዜ ከሳሾችሽ የታሉ አላት ከዛ ቀና ብላ ስታይ የሉ አንዳቸውም የሉ እንግዲህ የሚፈርድብሽ የለም እኔም እንግዲህ አልፈርድብሽም አላት ከዛ በኋላ ምን አላት ሂጂ ከዚህ በኋላ ግን ኃጢአትን አትስረ ያ ህግን አትተላለፊ ነ ያላት ወንድሞቼ ናቶቼ አሁን እኔን አውቀሻል እኔን አግኝተሻል ከእንግዲህ ወዲ እንደፈለግሽ መሆን ትችያለሽ በህይወትሽ መቀጠል ትችያለሽ አደለም ያላት ሂጂ ከዚህም በኋላ ህግ አትተላለፊ ወይም ኃጢአትን አትስሪ ነው ያለው ወንድሞቼ ናቶቼ ስለ ስለ እግዚአብሔር ህግ በምናስብበት ጊዜ እንዴት አድጌ ነው የእግዚአብሔርን ህግ የምጠብቀው እንዴት አድጌ ነው በእግዚአብሔር ህግ ውስጥ የምመላለሰው ብለን ሁላችንም እንጠይቃለን መጽሐፍ ቅዱስ በአንዲያ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ እንደዚህ ይለናል በጣም ደስ የሚል የሚያሞቅ ነገር እዛ አለ ክርስቶስ እንዲህ አለ ጸጋዬ ይበቃል ኃይሌ በድካምህ ይፈጸማል አለኝ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ ጳውሎስ ወንድሞቼና እናቶቼ እኛ ደካማነን ሁል ጊዜ እንሰናከላለን በጣም የእግዚአብሔርን ህግ በሕይወታችን ለመጠበቅ ያስቸግረናል እኔ የእኔ የህይወት ልምድ እንደዛ ነበረ ክርስትናን እንዴ እንደተቀበልኩኝ ብዙ ነገሮች ከዓለም ተሸክሜ መጥቼ ነበረና ከዛ በኋላ ተጠምቄ ክርስቶስን የግላ ዳኛ አርጌ ከተቀበልኩ በኋላ በበነጋታው ብቃ እንደ መልአክ ንጹህ መሆን መስሎኝ ነበረ የህይወት ልምምዴን በአንድ የምተው መስሎኝ ነበረ ነገር ግን እነዛ ኃጢአቶች እነዛ ስለማመዳቸው የነበሩ ክፉ ነገሮችን ማትረግ ቀጠልኩኝ ክርስቲያን ከዛ በኋላ ማልቀስ ጀመሩ ወንድሞቼ ናእህቶቼ በየምሽቱ ተንበርክኬ ስጸልይ ጌታ ሆይ ዛሬም ስጨማለቅ ነው ዛሬም በኃጢአት ነው ጌታዊ ክርስቲያን ከሆንኩ በኋላ እንዴት እንደዚህ ይሆናለሁ እያልኩ አለቅስ ነበረ ከዛ በሚቀጥለው ቃል ቀን ጠዋት እነሳና እፎክራለሁኝ ከእንግዲህ ወዲህ ኃጢአት አልሰራም ከእንግዲህ ወዲ ዛሬ ዛሬ እንደው ጥሩ ሆኜ ነው ብሎ ከዛ በኋላ ማታ እንደገና ለጸሎት ስቀመጥ አቤት ዛሬ ከትናንቱ የባሰ ተጨማል ከትናንቱ የባሰ በኃጢአት ወድቄ ራሴን አገኘዋለሁ ከዛ በኋላ አንድ ቀን የክርስቶስ ኢየሱስ ቃል ወደ እኔ መጣ እንዲህ የሚለው ኃይሌ በድካምህ ይገለጻል ክርስቶስ ኢየሱስ ህይወቴን ወደ በሱ አማካኝነት ወደ ትእዛዙና ትእዛዙን ወደምጠብቅበት መንገድ መራው ከዛ በኋላ ጠዋ ስነሳ የጸሎቴ አቅጣጫ ተለወጠ ምን ማለት ጀመርኩኝ ጠዋት ትነሳና ጌታ ሆይ ዛሬ እንዳንተ ፍቃድ ለዋል ጌታ ሆይ ሁለንተናዬን ተረከበኝ ጌታ ሆይ አንተ ብቻ በህይወት የተገለጽ እንግዲህ ራሴን ላንተ አስረክቤ ህይወጣ እንደ ፍቃድ ሳውለኝ ብዬ ጸሎቴን አቅጣጫ ለወጥኩኝ በእውነት ከዛን ጊዜ ጀምሮ የህይወቴ አቅጣጫ ተለወጠ ማታመጥቼ ነገሮችን ስገመግም የሚገርም ነው የሚደንቅ ነው ምን ሆነ ከሌላው ጊዜ የበለጠ ኃጢአት ማረግባቸው ርኩሰት ማረግባቸው ክፉ የማረግባቸው ነገሮች መጠው ነበር ግን አላረኳቸውም ከዛ በኋላ ምን አልኩኝ በእውነት እኔ አይደለሁም ዛሬ እነዚህን ነገሮች ሁሉ ተቋቁሚ ያለፍኩት እኔ አይደለሁም ክርስቶስ በእኔ ነው ይመራኝ ነበረ እረኛ በጎቹን እንደሚመራ ይመራኝ ነበረ እሱ አቅጣጫውን ያሳየኝ ነበረ ከክፉ ምርቅበትን መንገድ ያሳየኝ ነበር ክፉውን ነገር ከእኔ ይከልለው ነበረ ያስወግደው ነበረ ራሴን ለሱ በሰጠው ጊዜ እሱ በእኔ ውስጥ በሆነ ጊዜ ወንድሞቼ ና የእግዚአብሔር ህግ መጠበቅ ቻልኩኝ ወንድሞቼ ህይወታችን ክርስቶስን እየመሰለ በህጉ እየተቀረጽንና የታተምን ለመሄድ ከፈለግን ሙሉ ለሙሉ እኛ ራሳችንን ለእግዚአብሔር ማስረከብ አለብን ሌላውና እጅግ የሚረዳው ነገር ደግሞ ይሄ ነው ክርስቶስ ምን አለ ብትወዱኝ ትእዛዜን ጠብቁ ብትወዱኝ ትእዛዜን ትጠብቃላችሁ ብትወዱኝ ፍቅር ወንድሞች ናቶች የህግ ዋና ነገር ፍቅር ነው ህግ በሚባልበት ጊዜ ሁሉ ጊዜ እንዴት ነው የሚሰማል ውይ ህግ በጣም ከባድ መጠበቅ የማይችል ረረረረረ ስለ ህግ አታውሩልን ስለ ጸጋ ይሻለናል ብዙዎቻችን እንደዛ ነው የምንለው ህግ ግን ፍቅር እንደሆነ ማስተዋል ይኖርብናል ፍቅር እንደሆነ ማስተዋል የፍቅር ግንኙነት እኛ ኢየሱስ የፍቅር ግንኙነት እሱ በቀራኔው ላይ ለእኔ ሲል ህይወቱን መስጠቱን ማሰብ ነው ያለብኝ ወንድሞቼ ና ለዚህ ፍቅር ምንድን ነው የምመልስለት እንዴት ነው የምንወው ብለን ልናስብ ነው የሚገባን ትዕዛዙን ለመጠበቅ የክርስቶስ ፍቅር ግድ ይለኛል ግድ ይለናል ምክንያቱም ክርስቶስ ራሱ ምሳሌ ሆኖ በዚህ ምድር ላይ አሳይቶናል። ክርስቶስ በማቴዎስ በዮሐንስ ወንጌል ምዕራፍ 15 ቁጥር 10 ላይ እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደኖር እናንተም ትእዛዜን ብጠብቁ በፍቅሬ ትኖራላችሁ በፍቅር ውስጥ መኖር ነው ወንድሞቼ እና ስለ አድርግ አታድርግ ስለሚለው ነገር አይደለም ማሰብ ያለብን እሱን ትተን ፍቅር ነው ማሰብ ያለብን አንድ ጊዜ ማርክ ፊለ የተባለ አንድ ሰው ሲናገር ይሄንን በጣም አስተዋልኩት ምን አለ አንድ ቀን የባለቤቴ ልደት ነበርና በቶሎ እንድመጣ እዛይ ነበርና ስራ ስሰራ ረሳውታል ከዛ በኋላ ትዝ ሲለኝ መኪናዬን አስነስቼ ሰሃቱ ሊያልፍ ስለሆነ በጣም እየበረርኩ ሲሄድ ትራፊክ ያዘኛል ትራፊኩ ሲይዘኝ ወርጄ ዋክ ዋክ ባለቤቴ ልደቷ ስለሆነ ለዚህ የቸኮልኩት ይቅር በለኝ እያልኩ ለመንኩት አለ ብዙ ከለመንኩት በኋላ ይቅር አለኝና መኪና ስ ገብቼ ስጦታ ገዝቼ ሰአቱ ረፍዶ ባለቤቴ ጋር ሲሄድ አኩርፋ ጭለማ ውስጥ ተቀምጣ አለ ከዛ በኋላ ስቀርባት አትቅረበኝ አለች ከዛ እግሯ ላይ ውድቅ ብዬ በቃ ይቅርበኝ ዛሬ እንደዚህ ሆ እንደዚህ ገጥሞ ነው የተገየው ፕሽ ብዬ ለመንኳት አለ ልብ በሉ አለ ሁለት ጊዜ ለመንኳ አለ የመጀመሪያው ትራፊኩ ነው የለመንኩት አለ ትራፊኩን ከፍጥነት በላይ ስለበረርኩኝ ይቅር በላይ ብዬ ለመኩት አለ ከዛ ይቅር አለኝ ሁለተኛ መጣሁኝና ሚስቴን ለመንኳት በጊዜው በልደቷ ስላልተገኘውኝ ይቅር በይኝ ብዬ ለመንኳት ሁለቱ የተለያየ ነው ሁለቱ የተለያየ ነው ትራፊኩን ገንዘብ እንዳይቀጣይ ነው የለመንኩት ሚስቴን ግን የኔና የእሷ የፍቅር ግንኙነት እንዳይደፈርስ እና ማኩረፏ ቀርቶ ደስ እንዲላትና ደስ እንዲለን ይህንን ነው የለመንኳት የኔና የናንተ ከኢየሱስ ክርስቶስ ጋር ያለን ግንኙነት የትኛውን ይመስላል ቅጣት ፈርተን ነው ወይስ የመጨረሻውን ፍርድ ፈርተን ነው ኃጢአትን ማንሰራው ምንንቀጠቀጠው በዚህ መንገድ ከሆነ ከእግዚአብሔር ጋር ያለን ግንኙነት ከኢየሱስ ጋር ያለን ግንኙነት መልካም አይደለም ልክ ሚስቱን ፍቅራቸው እንዳይሻክር እንደለመነው እንደዛ ፓስተር የእግዚአብሔርና የእኛ ግንኙነት ልክ እንደዛ መሆን አለበት ፍቅር እሱ ፍቅር ስለሆነ እሱ ህይወቱን ለእኛ ስለሰጠ እሱ መልካም ስለሆነ እኔና እናንተ ደግሞ ለፍቅር ለሰጠን አምላክ ምላሹ እሱን በመታዘዝ እንደሆነ ልናቅ ይገባናል ብዙዎች ዛሬ ባለማስተዋል የእግዚአብሔር ህግ አያስፈልግም እግዚአብሔር ህግ ተሽሯል ይህን ታላቅ የሆነ የፍቅር መግለጫ ተወግደዋል ይላሉ ነገር ግን አንዳንዶች ይህንን አይሉም ለምሳሌ አንድ ጊዜ ቢሊግራም የሚባል የታወቀ የጸጋ ወንጌል ሰባኪ ነው እና አሁን አርፏል እና አንዴ ሰዎች ሄዱና ጠየቁት አስርቱ ትእዛዛት አልፎባቸዋል ልንጠብቃቸው አያስፈልጉም ወድቀዋል ተወግደዋል ተሽረዋል ብለው ጠየቁት በቃሉ እንዲህ ብሎ መለሰ አስርቱ ትእዛዛት ጊዜ ያለፈባቸው አይደሉም አይደሉም ብሎ መስክሯል እና ሰዎች በስህተት የእግዚአብሔርን ትእዛዝ ባለማስተዋል እንደተሻረ እንደተወገደ እንደ ትልቅ ሸክም አድርገው ይመለከቱታል በአንደኛ ዮሐንስ ምዕራፍ አምስት ቁጥር ሶስት ግን ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቶቹም ከባድ አይደሉም ፍቅር ናቸው ፍቅር ስለሆኑ ትእዛዛቶቹ ምንድን ናቸው ከባዶች አይደሉም አክብደን አግዝፈን ልንመለከታቸው አይገባም ከሁሉም በላይ የሚያስፈልገው ፍቅር መሆኑን ኢየሱስ አስተምሯል በደንብ ባርጎ አሳይቷል በህይወቱ አሳይቷል በትምህርቱ ገልጿል በማቴዎስ ወንጌል ምዕራፍ 22 ላይ ስለ ህጉ ሲናገር ከቁጥር 17 ጀምሮ 37 ጀምሮ 37ና 38 ነው ዚጋ ቁጥሩ 88 የሚለው ስተት ነው እዛ ላይ ሄዳችሁ በምትመለከቱበት ጊዜ ጌታ አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ሐሳብህ ውደድ ይህ የመጀመሪያውና ከሁሉም የሚበልጠው ትእዛዝ ነው አለ ሁለተኛይቱም ያንኑ ያንኑ ይመስላል ሁለተኛውም ያንኑ ይመስላል ይህም ጎረቤትህን እንደ ራስህ አድርገህ ውደድ የሚለው ነው እንግዲህ የእግዚአብሔር ህግ ፍቅር ነው እግዚአብሔርን ከወደድ ነው ሌሎች አማልክት አናመልክም እግዚአብሔርን ከወደድ ነው ስልና ምሳሌ ለእኛ አናደርግም እግዚአብሔርን ከወደድ ነው ስሙን ከንቶ አናደርግም እግዚአብሔርን ከወደድ ነው ትእዛዙን ሰንበትን አንጥስም ፍቅር ግድ ይለናል ባልንጀራችንን ከወደድ ነው አንሰርቀውም አንገለውም አንዋሸውም ንብረቱን አንመኝም ፍቅር በህይወታችን ካለ ለእግዚአብሔር እና ለሰው የእግዚአብሔር ህግ ቀላል ነው ሁሉ ጊዜም ቢሆን ፍቅር ወደ መታዘዝ ያመራናል እንጂ ወደ አመፅ እንድንሄድ አይከፋፋንም ወንድሞቼ ና እህቶች ስለዚህ ሮሜ ምራፍ 13 ቁጥር 10 ይላል አስር ምን ይላል ፍቅር ለባልንጀራው ክፉ አያደርግም ስለዚህ ፍቅር የህግ ፈጻሜ ነው ባልንጀራችን ኢየሱስ ስለኛ ይሞተልን ትእዛዛቱን አንጥስም እሱን አናሳዝንም ወንድሜን አልጠላውም እህቴን አልጠላትም ለምን ፍቅር ግድ ይለኛል ለባልንጀራዬ ክፉ አላደርግም ስለዚህ ይህንን ነው ልናስብበትና ልናይ ስለ ህግ በምናስብበት ጊዜ ልንገነዘብ የሚገባን ወንድሞቼ ና በህግ መቀረጽ ማለት በህግ መታተም ማለት ምን ማለት ነው ጥናታችንን እንቀጥላለን ከአፍታ ቆይታ በኋላ ተመልሼ የመጣለውኝ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን እግዚአብሔር ይባርከናል ሆብ ቻናል ኢትዮጵያ የተወደዳችሁ ተመልካቾቻችን ና አድማጮቻችን ተመልሼ መጥቻለሁ የእግዚአብሔር ህግ ፍቅር እንደሆነ ተመልክተናል እና ይህ ህግ ደግሞ እኛን ይቀርጸናል ወይም ያትመናል እግዚአብሔር የእሱ የሆኑትን ያቃል ይላል በሁለተኛ ጢሞቴዎስ ምራፍ ሁለት ቁጥር ሁለት ላይ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ላይ ሆኖም ጌታ ለእርሱ የሆኑትን ያውቃል ደግሞም የጌታ ስምን የሚጠራ ሁሉ ከአመፃ ይራቅ የሚል ማህተብ ያለበት የተደላደለ የእግዚአብሔር መሰረት ቆሟል ከአመፃ ይራቅ ማለት ህግን ይውደድ ወይም ህግን ይጠብቅ ማለት ነው ባለፈው ጊዜ እንደተመለከት ነው የእግዚአብሔርን ህግ ለመጠበቅ የእግዚአብሔር ጸጋ የተተረፈረፈ ጸጋ እንደሚሰጠን እንመለከታለን በመጨረሻ ዘመንም የእግዚአብሔርን ህግ የሚጠብቁት እነዚህ ከታላቁ መከራ የሚወጡት የእግዚአብሔር ሰዎች እንደሆኑ መጽሐፍ ቅዱስ ይናገራል በራ ዮሐንስ ምዕራፍ ሰባት ላይ ማተቡን ያጠናንበት ክፍል ላይ እንደዚህ ይላል እነዚህ እነማን ናቸው ከወዴትስ መጡ ብሎ ሲጠይቀው መልአኩ ለዮሐንስ ይነግረዋል እነዚህ አለኝም እነዚህ ከታላቁ መከራ የመጡ ናቸው ልብሳቸውን አጥበው በበጉ ደም አነጹ ወንድሞቼና እህቶቼ ልብሳቸውን አጥበው በበጉ ደም አነጹ እኛ በኃጢአት የወደቅን ኃጢአትን የተለማመድን ሆነን የቆሸሸ ያደፈ ነበረ ነገር ግን የበጉ ደም የበጉ ደም በብሉኪዳን ኪዳን ኃጢአተኛው የበጉን ደም እንደሚያቀርብ እኛ ደግሞ በክርስቶስ ኢየሱስ ደም አማካኝነት ህይወታቸውን ያጸዱ እንደሆኑ እንመለከታቸው እንመለከታለን እነዚህ እነማን ናቸው ከወዴትስ መጡ ከዚህም በኋላ እንሆ አንድን ስንኳን ሊቆጥራቸው የማይችል ከህዝብ ከነገድ ከወገን ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ ነጭ ልብስ ለብሰው የዘንባባ ምንዝንጣፊዎች በእጆቻቸው ይዘው በዙፋኑ ፊት በበጉም ፊት ቆሙ ይላል እነዚህ በክርስቶስ ኢየሱስ አማካኝነት የክርስቶስን ጽድቅ በህይወታቸው የተለማመዱ እና የለበሱ እንደሆኑ እንመለከታለን በደንብ ስንመለከተው እንደዚህ ይላል ከዚህም በኋላ የውኝ እንሆ አንድ ስ እንኳን ሊቆጥራቸው የማይችል ከህዝብ ከነገድ ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ ነጭ ልብስም ለብሰው የዘንባባ ዝንጣፊ በእጆቻቸው ይዘው በዙፋኑና በበጉ ፊት ቆመው ነበር ይላል ቆመው ነበር ይላል ወንድሞቼና እህቶቼ እነዚህ በእግዚአብሔር ማተብ የታተሙ በክርስቶስ ኢየሱስ በህጉ ጸባይ የተቀረጹ ናቸው በራ ዮሐንስ ምዕራፍ 7 ቁጥር 15 ላይ ስለዚህም በእግዚአብሔር ዙፋን ፊት አሉ ሌትና ቀንም በመቅደሱ ያመልኩታል በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል ከእንግዲህ ሆዲ አይራቦም ከእንግዲህ ሆዲ አይጠሙም ፀሐይም ትኩሳትም ሁሉ ከቶ አይደርስባቸውም በዙፋኑ መካከል ያለው በጉ እረኛቸው ይሆናል ወደ ህወት ውሃ ምንጭ ይመራቸዋል እግዚአብሔርም እንባቸውን ሁሉ ከአይናቸው ያብሳል ወንድሞቼ እና በዚህ ምድር ላይ በእግዚአብሔር ህግ በእግዚአብሔር ስርዓት ስንሄድ ብዙ መከራና ስቃይ እናያለን ይህ በአዲስ ኪዳንም በብሉ ኪዳንም የነበረ ነው ዳንኤል ለእግዚአብሔር ለአምላኬ ብቻ ሰግዳለው ብሎ ባለ ጊዜ በአንበሶች ጉድጓት ተጣለ ሲድራቅ ሚሳቅ አብድናጎን ለዚህ ምስል ስዕልና ምሳሌ ከቶ አታምልክ የሚለውን ህግ እንጠብቃለን አንሰግድም ባሉ ጊዜ እነሱ በእሳቱ ውስጥ ተጣሉ እግዚአብሔር አወጣቸው በአዲስ ኪዳንም እንደዚሁ ነበረ የተወገሩት የተገደሉት የእግዚአብሔርን ህግና ስርዓት ለመጠበቅ በጸጋው ለመጠበቅ በህይወታቸው ያንጸባረቁ ሰዎች ይነበረ እጣቸው ነገር ግን በዛ ሁሉ መከራ ውስጥ ባለፈው ጊዜ እግዚአብሔር ጸጋ በዛ ውስጥ እንዲያልፉ ሆኗል በመጨረሻ ዘመን ደግሞ ወንድሞቼ በዚህ በመጨረሻ ዘመን ደግሞ በእግዚአብሔር ህግ ጉዳይ እኔና እናንተ ጸንተን እንድንቆም መንፈስ ቅዱስ ሊያቆመን ወስኗል እኔና እናንተ እንወስን እንጂ ልክ እንደ ዳንኤል እንቆማለን ልክ እንደ ሲድራቅ ሚሳቅ ለስዕሉና ለምሳሌው አንሰግድን ብለን እንቆማለን እግዚአብሔር ከኛ ጋር ይሆናል መከራም ቢሆን በመከራ ውስጥ ያሳልፈናል ከዛ በኋላ ወደ ህይወት ውሃ ምንጭ ይመራናል እንባችንን ሁሉ ከአይናችን ያብሳል ወንድሞቼ ና ቶቼ ይህ ንጉሥ በክብር ሊመጣ ተቃርቧል እኛ እኔና እናንተ ከአመፃ ይራቅ የሚለው የተደላደለው መሰረት ላይ ልንቆም ያስፈልጋል ህግ የለም ስርዓት የለም እየተባለ በሚሰበክበት ዓለም የእግዚአብሔርን ህግና ስርዓት ከፍ አርገን ልንቆም ይገባናል የዛን ጊዜ ክርስቶስ ኢየሱስ በሱ ጸባይና በሱ ማህተብ መልአኩ ያትመናል ይህ ማህተብ ኢየሱስ በክብር ሲመጣ ፊት ለፊት እንድናየው ቆመን እንድናየው ኃይልና ብርታት ይሰጠናል ከፊቱ አንሸሽም ምክንያቱም በፀባዩ በህጉ ታትመናል ኢየሱስ ክርስቶስ እነሆ በክብር ይመጣል እኔና እናንተ የእግዚአብሔርን ህግና ስርዓት ሁል ጊዜ በጸጋው አማካኝነት ከሱ ጋር ቆመን እሱን ጠብቀን ክርስቶስን ፊት ለፊት ማየት እንድንችል እግዚአብሔር እያንዳንዳችንን ይርዳን እንጸልይ ቅዱስና ዘላለማዊ ሆንክ ቸርና ሩሩ ፈቃር አባት እናመሰግናለን እናመሰግናለን በዚህ ህገ ጠል በሆነ አመፃ በበዛበት አለም ውስጥ ያንተን ህግና ስርዓት ከፍ አድርገን ለማያዝ እንድንችል ጸጋህን ስላበዛሃለን እናመሰግናለን አሁንም በሩቅ እና በቅርብ ያሉት በተለያየ ስፍራ ይህንን ፕሮግራም የሚከታተሉ ወንድሞቼ ና ቶች ለመራቅ እንዲወስኑ አንተን ለመታዘዝ ፍቅርህ ግድ እንዲላቸው መንፈስ ቅዱስህ እንዲረዳቸው እለምንሃለሁ የሚያድጉትን እነዚህ ህፃናት በየቤቶቻችን ያሉትን በቴሌቪዥን በተለያየ ሚዲያ አመፅና ደግሞ ህገ ጠልነትን የሚያስተምረውን ክፉን ነገር ደግሞ ከቤታችን እንድናርቅና በነዚህ ልጆች ላይ ፍቅርህን መቅረጽ እንድንችል እንድትረዳን እንለምናሃለን ካላንተ እነዚህን የንተን ልጆች ለአንተ መልሰን መስጠት አንችልምና በዚህ ሰዓት ህፃናቶቻችንን ልጆቻችንን በህግና በስርዓት ለመምራት ጥበብና ማስተዋል ለእያንዳንዱ ቤተሰብ እንድሰጥ እለምናሃለሁ ይህንን ሁሉ ስለምታደረግ አመሰግናሃለሁ በክርስቶስ ኢየሱስም አሜን ወንድሞቼና እህቶቼ የዛሬውን ፕሮግራማችንን በዚህ እናጠቃልላለን በሚቀጥለው ቀን ከዚህ የሚቀጥለውን ክፍል ይዤ የቀርባለውኝ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን እግዚአብሔር ይባርከን ሆኑልኝ